ጤና ይስጥልኝ እንደምናደራችሁ የተከበራችሁ ተመልካቾች ካማራ ሚዲያ ኮርፖሬሽን አሚኮ የሰኞ ማለዳ ሰዓት ዜናችን ተጀምሯል። ሰዓት ዜናውን እየመራው ተሾማ አበበ ከእናንተ ጋር ቆይታ አደርጋለሁ። አብራችሁ ነው። ከፍተኛ የፌደራልና የክልሎች የሥራ ኃላፊዎች በሰሜን ሸዋ ዞንና በደብረ ብርሃን ከተማ አስተዳደር የሚገኙ ኢንቨስትመንቶችን ጎበኙ። በጉብኝቱ ላይ ተገኙት የፌደሪ የኢንዱስትሪ ሚኒስቴር ሚኒስትር አቶ መላኩ አለበል ከግብርና ወደ ኢንዱስትሪ ዘርፍ የሚደረገውን የኢኮኖሚ ሽግግር ወል ለማድረግ ለአምራች ኢንዱስትሪ ትኩረት መስጠት ያስፈልጋል ብለዋል። ገንዘብ ታደሰ ተጨማሪ አላት። ኢትዮጵያ ግብርና መር ኢኮኖሚዋን ወደ ኢንዱስትሪ መር ኢኮኖሚ ለማሸጋገር እየሰራች ትገኛለች። የህቀደውን እንዲሆን ደግሞ ዘርፉ ያለበትን ነባራዊ ሁኔታ ለመገንዘብና ክልሎች ከክልሎች ተሞክሮ እንዲቀምሩ የፌደራልና የክልል ከፍተኛ አመራሮች በተገኙበት በሰሜን ሸዋ ዞንና በደብረ ብርሃን ከተማ አስተዳደር የሚገኙ ኢንዱስትሪዎችን ጎብኝተዋል። በጉብኝቱ ወቅት ያነጋገርናቸው የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ እንድሪስ አብዱ 6600 ኢንዱስትሪዎች በክልሉ መኖራቸውን ገልጸዋል። 6600 አካባቢ የአነስተኛ መካከለኛና ከፍተኛ ኢንዱስትሪዎች አሉ። ከዚህ ውስጥ ወደ 3600 ወደ ምርት ገብቷል። ወደ ስራ በገቡት ኢንዱስትሪዎች ውስጥ አሁን ባለው ተጨባጭ ሁኔታ በቋሚነት ከ75000 በላይ ዜጎች የስራ እድል ተፈጥሮላቸዋል። ይሄን ብቻም ሳይሆን በተለይ እነዚህ ኢንዱስትሪዎች በሚያመርቱት ምርት ባለፉት አመታት ከ28 ሚሊዮን ዶላር በላይ ወደ ውጭ ኤክስፖርት ማድረግ ተችሏል ማለት ነው። የኢፌዴሪ ኢንዱስትሪ ሚኒስቴር ሚኒስትር መላኩ አለበል አምራች ኢንዱስትሪ ውጤታማ እንዲሆን እየሰሩ እንደሆነ ገልጸው በበጀት አመቱ 9 ወር ከውጭ ንግድ ገቢ የቀዳቸውን 87% መፈጸም መቻላቸውንም ጠቁመዋል። የኢኮኖሚ ሽግግር ለማምጣት ከግብርና ወደ ኢንዱስትሪ የምናደርገውን የኢኮኖሚ ሽግግር ጉዞውን ማድረግ የሚቻለው ለአምራች ኢንዱስትሪዎቹ መሰጠት ያለበትን ትኩረት በመስጠትና አምራች ኢንዱስትሪዎቹን በማስፋፋት ነው። ባለፈው አመቱን ሙሉ ሰርተን ያገኘነው ወደ 390 ሚሊዮን ዶላር ነው የነበረው። በ9 ወር ብቻ 390 አግኝተናል። 393 ነበር የባለፈው። በመጪዎቹ 3 ወራት ደግሞ ምናልባት በእያንዳንዱ ወር ከ50 ሚሊዮን ዶላር ያላነሰ ኤክስፖርት ስለምናደርግ ከ450 ሚሊዮን በላይ ምናልባት ወደ 500 ሚሊዮን የሚጠጋ እናገኛለን። እቅዱንም 100% ልናሳካ እንችላለን ብዬ አስባለሁ። በሀገሪቱ 5 ክልሎች 396 ኢንዱስትሪዎች በተለያዩ ምክንያቶች ስራ አቁመው እንደነበረ ያነሱት ሚኒስተሩ በዘርፉ ላይ የሚታዩ ችግሮችን ለመቅረፍ እየሰሩ እንደሆነም አስገንዝበዋል። ከፋይናንስ አቅርቦት ጋር፣ ከመሰረተ ልማት ጋር የተያያዙ ከምርታማነትና ተወዳዳሪነት ጋር የተያያዙ ችግሮች ናቸው የለየናቸው። እነዚህን ችግሮች የፌደራልና የክልል አካላት ተቀናጅተው በጋራ ተናበው መስራት ስላለባቸው ይሄ የንቅናቄ እቅድም የኢትዮጵያ ታምርት የንቅናቄ እቅድም ዋነኛው መነሻ አሁን ያሉት ኢንዱስትሪዎች የማምረት አቅማቸው እንዲጨምሩ፣ የተዘጉት ደግሞ ተከፍተው ወደ ስራ እንዲገቡ ለማድረግ ነው። በእነዚህ አጭር ጊዜዎች ብቻ ንቅናቄውን ከጀመርን አንድ ወር አልሞላንም። በእነዚህ ጊዜዎች ብቻ ከነዚህ ቅድም ካቀረብኳቸው ቁጥሮች ወደ 15 የሚደርሱትን መልሶ ወደ ስራ እንዲገቡ የማድረግ ስራ እየተሰራ ነው። ግን ይሄ በቂ አይደለም። የሚያስፈልጋቸውን ድጋፍ በማድረግ የተዘጉ ፋብሪካዎችን የማስከፈት የማምረት አቅማቸው ደግሞ ዝቅ ያለውን የማምረት አቅማቸው ከፍ እንዲል የማድረግ ስራ ነው እየተሰራ ነው። ዘርፉ ውጤታማና ተወዳዳሪ እንዲሆን የሚመለከታቸው አካላት ምቹ ሁኔታዎችን በማመቻቸት የአካባቢን ሀብት በማስተዋወቅና ቀልጣፋ አገልግሎትን በመስጠት ረገድ ሚናቸውን እንዲወጡ መልእክት ተላልፏል። ምዕመናን የፈጣሪን ትእዛዝ በመከተል እርስ በርስ ሊዋደዱና ሊተሳሰቡ እንደሚገባ የባህር ዳር ሀገረ ስብከት ሊቀ ጳጳስ እና የቅዱስ ሲኖዶስ አባል ብፁዕ አቡነ አብርሃም ለምዕመናን ጥሪ አቅርበዋል። በተለይም መጪውን የትንሣኤ በዓል ስናከብር የተቸገሩ ወገኖችን በማሰብ ሊሆን ይገባል እንጂ ከአቅም በላይ መደገስ በፈጣሪ ዘንድ በረከት የማያስገኝ አይደለም ብለዋል ብፁዕነታቸው። የዝባለም ጌታ ነው።
ኢየሱስ ክርስቶስ ለሰው ልጆች ሲል የተሰቀለበት የሞተበት ከሞትም የተነሳበትን ዕለት በማሰብ የክርስትና እምነት ተከታዮች በየዓመቱ የትንሣኤ በዓልን ያከብራሉ። በክርስትና እምነት ተከታዮች ዘንድ የጾሙ የመጨረሻ ሳምንት ሰሙነ ሕማማት እየተባለም ይጠራል። ምእመናንም በሰሙነ ሕማማት የፈጣሪን አስተምህሮ ሊከተሉ እንደሚገባ የባህር ዳር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ አብርሃም ለምእመናን መልእክት አስተላልፈዋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ እንደሚታወቀው ሰሙነ ሕማማት ስንል ከሰኞ እስከ ቅዳም ስዑርን ጨምሮ እያንዳንዳቸው ዕለታት የራሳቸው ታሪክ አላቸው። በጥቅሉ እነዚህ አንዲት ሳምንት ያሉት ቀናቶች ብሉያትን፣ የጨለማውን ዘመን፣ የፍዳውን ዘመን፣ የመከራውን ዘመን የምናስታውስባቸው፣ ሰውና እግዚአብሔር የተለያዩባቸው ዘመናትን የምናስታውስባቸው ናቸው። ትህትናን አስተምሮናል፣ ፍቅርን አስተምሮናል፣ የተራቡ መመገብን አስተምሮናል፣ የራቁትን ማቅረብን አስተምሮናል፣ ይቅር ባይነትን አስተምሮናል፣ ያሳደዱትን ይቅር ሲላቸው አይተናል፣ ተመልክተናል። ስለዚህ ያንን ሁሉ እኛም እንድናደርግ ስለሆነ መልእክቱ የአምላካችን ትልቁ ይህንን ከሰራ በኋላ ይህንንም አድርጉ፣ ከእኔ የተማሩ እንዲህም አድርጉ እያለ ነውና ያስተማረንን በተግባር እንድናውል ነው። ሀገሪቱ አሁን ያለችበትን ነባራዊ ሁኔታ በመገንዘብ ምእመናን የተቸገሩ ወገኖችን የሚረዱበት ወቅት በመሆኑ ክርስቲያናዊ ተግባራትን ሊከተሉ እንደሚገባም ብፁዕነታቸው አሳስበዋል። ብዙ ወገኖቻችን በረሃብ እንደ ቅጠል እየረገፉ ያሉበት፣ ብዙ ወገኖቻችን መልካቸው ወደ አፈርነት የተለወጠበት፣ ብዙ ወገኖቻችን ከዚያው እንደሰማሁት በለኝ መረጃ እንደተኙ የሚቀሩበት ከባድ ፈተና ላይ ነውና ያለነው። ለወገን ደግሞ ደራሽ መሆን ያለበት ወገን ነው። በአጠቃላይ ክርስቲያናዊ ስራ እንድንሰራ፣ ያለንበት ዘመን የፈተና ዘመን ነው። ጾምና ጸሎት ምግባር ካልተጨመረበት ፈጣሪ የሚቀበለው አይደለም። በተለይም በዓላት ሲመጡ በርካታ ችግረኞች ያሉ በመሆኑ እነሱን ማሰብ ይገባልም ነው ያሉት ብፁዕነታቸው። ዝም ብለን ጾመናል፣ ጸልየናል፣ እግዚአብሔርን አመስግነናል ብንል መጾሙ፣ መጸለዩ፣ ማመስገኑ ከምግባር የተለየ ከሆነ ዋጋ አይኖረውም። በጋራም ሆነን ቢያስፈልግ በቤተ ክርስቲያናችን ማስተላለፍ ይቻላል። አንድ ላይ አሰባስቦ ከልብስ ጀምሮ ሁለት ያለው አንዱን ይስጥ ነው። ግን ከሁለት በላይ አምስት፣ ስድስት፣ ሰባት፣ ስምንት ልብሶች ያሉት አለ። ስለዚህ ከዚያ ውስጥ አንዱን አጥቦ ተኩሶ በአንድ ላይ አሰባስቦ የሕፃናቱንም የታላላቆችንም የሴቶችንም የወንዶችንም አሰባስቦ ለወገን አልብሶ መምጣት ራሱ ሕይወት ማለት ያ ነው። ክርስትና ማለትም ያ ነው። ኢየሱስ ክርስቶስ የሰው ልጆችን ብቻ ሳይሆን እንስሳትን ጨምሮ በማክበር ያሳየው ትህትና የክርስትና እምነት ተከታዮች አብነት በማድረግ በመተግበር እርስ በርስ ሊተባበሩ እንደሚገባ የሃይማኖት አባቶች ተናገሩ። የሆሳዕና በዓል በትላንትናው ዕለት በክርስትና እምነት ተከታዩ ዘንድ በጸሎትና በቅዳሴ ተከብሮ ውሏል። ተመስገን አረጎት። የኢትዮጵያ ኦርቶዶክስ ተዋሕዶ ክርስትና እምነት ተከታዮች በአንድ ዓመት ውስጥ በርካታ ጊዜያትን በአጽዋማት ያሳልፋሉ። የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ከሚያከብሯቸው አጽዋማት መካከል አብይ ጾም ወይም ሁዳዴ አንዱ ነው። አብይ ጾም በአምስት ሳምንታት ተከፋፍሎ የተለያዩ የጸሎትና የምስጋና ስነ ስርዓቶች ይካሄዳሉ። ከትንሣኤ አንድ ሳምንት ቀደም ብሎ የሚከበረው ሳምንት ሆሳዕና በመባል ይታወቃል። ሆሳዕና ማለት ያው መድኃኒት ማለት ነው። ዛሬም የዛሬው በዓልም የሚታወቀው በዚህ ነው። ሕፃናትም አምላክን ያመሰገኑበት፣ እንዲሁም ሐዋርያትም ያመሰገኑበት፣ ያመኑት ሁሉ ያመሰገኑበት፣ መላእክትም ያመሰገኑበት፣ ከዚያም አልፎ ድንጋዮች ሕፃናት ስንል አሁን ጡት እየጠቡ ያሉት ከተወለዱ ጀምሮ በሁለት ዓመት ውስጥ ያሉት እነሱ ሁሉ አመስግነዋል እና ሲያመሰግኑ ግን የዳዊት ልጅ ለኢየሱስ ክርስቶስ ሆሳዕና መባል ማለት መድኃኒት መባል ይገባዋል እያሉ ያው ዘንባባውን ይዘው ዘንባባውን እያነጠፉ ልብሳቸውንም እያነጠፉ በአህያዋ ላይ እና በውርንጭላዋ ላይ ደግሞ በጥበብ አምላካችን መድኃኒታችን ኢየሱስ ተቀመጡ ወደ ቤተ መቅደስ ውስጥ ሂዶ ሲዞር ይህን እያሉ ነው መድኃኒት መባል ይገባዋል እያሉ አመስግኖታል። የኢየሱስ ክርስቶስ ወደ ዓለም መምጣት በድንገት የተፈጠረ እንዳልሆነ የሚናገሩት መምህራኑ ቀደም ሲል ፈጣሪ ለአዳም በገባው ቃል በኋላም
በነቢያት ተነግሮ ምሳሌ ተመስሎ የተፈጸመ ነው ይላሉ። ፈጣሪ በገባው ቃልና በነቢያት ማስቀድሞ በተነገረው ትንቢት መሰረት ከድንግል ማርያም ኢየሱስ ክርስቶስ ተወለደ። በገባው ቃልም በኃጢአት የወደቀውን አዳምን ለማዳን በሰው ሰውኛ እንደ ሕፃናት አድጎ ተጠምቆ 40 ቀን ጾመ ለሰው ልጆች አስተምሮ አዳምን ለማዳን ወደ መስቀል ጉዞ አድርጓል። ዝም ብሎ አምላካችን እግዚአብሔር ከሰማይ እኔ አምላክ ነኝ ብሎ አልወረደም። በሐሙስ ዕለት ወንፈቃለ ዕለት ተወለድም ሁለት ሁለት ከብሎ ከልጅ ልጅ ተወልጄ አድንሃለሁ ሳድንም በመስቀልና በመከራ ነው ብሎ የአዳም ቃል ኪዳን ገባ። በዚያ መሰረት ከእናታችን ቅድስት ድንግል ማርያም በንጽህና በቅድስና ከምትኖረዋ በድንግልና ተጽፎ በድንግልና ተወልዷል። ይሄ በሰጠው ተስፋ ማለት ነው። ኋላ ደግሞ እሱ ከመወለዱ ቤት ይህን ቃል ሰጦ ከህዶ በኋላ ማለት ነው ለአዳም ሰጦ ሲኖር ነቢያት እየተነሱ ስለ እሱ ሰው መሆን፣ ስለ እሱ መወለድ፣ ስለ እሱ መሰቀል፣ ስለ እሱ እንደገና መነሳት ማድረግ መምጣት ይናገሩ ነበረ እና ይህን ቃልም ነቢያት ተናግረውታል። ኪሩቤል ላይ ተቀምጦ ይቱን ሊያዩት ስለማይችሉ በክንፋቸው ፊታቸው የሚጋርዱለት እግራቸውን የሚጋርዱለት አምላክ ግን በትትና ሆኖ ወደ እናንተ ይመጣል ተብሎ በትንቢት ተነግሮ ስለነበረ ትትናውንም ለመግለጽ እንዲሁ ደግሞ የወደቁትን ሰዎች እንዲሁ ከፍ ለማድረግ የታሰሩ አህዮችን ነው ደግሞ እንትን ብሎ ያመጣቸው አስፈትቶ ማለት ነው እና በኃጢአት የታሰሩትን በዲያብሎስ ቁራኝነት የታሰሩትን በነፍስም በስጋ የታሰሩትን ሁሉ ሊፈታ እንደመጣ ሲያጠይቅ ወደ ቤተ መቅደስ ሂዷል። ከስቅለቱ የተወሰኑ ቀናትን ቀደም ብሎ በአህያ ተጭኖ ወደ ኢየሩሳሌም ገብቷል። ተከታዮቹ ኢየሱስ ክርስቶስን ልብሳቸውን በማንጠፍ ዘንባባ በማንጠፍ ተቀብለውታል። በአህያ ተጭኖ ወደ ኢየሩሳሌም መግባቱን የእምነቱ ተከታዮች ዛሬም ድረስ ያስታውሱታል። የተወለደ ጊዜ ከላሞች ጋራ አህዮችን የእስትንፋስ እንትን እጅ መንሻ ሰጠውታል፣ አሙሙቀውታል። እንግዲህ የተወለደ ዚያ ብርድ ለብር ሰዓቱና አመሙቀውታል። ከዚያም ደግሞ አሁን ደግሞ በዚህ በቤተ መቅደስ ደግሞ በሚገባና በሚዞር ጊዜ ደግሞ እነሱን መርጧል። አንደኛ ትንቢት አለ፣ ሁለተኛም የልደቱም ጊዜ ተገኝተው ስለነበረ ማለት ነው። እስራኤል ዘመን ማለት ነው ዘመነ ጸብ ሲሆን ወይም የጦር ዘመን ጠላት በዙራቸው ሲመጣ በፈረስ በሰረገላ ሆነው ዘገር ነጥቀው ሂደው ጠላታቸው እንዲል ያደርጉ ነበረ። አሁን ሰላም ሲሆን ደግሞ መነሳንሳቸውን ማለት ጭራቸውን ይዘው በአህያ ላይ እየተቀመጡ እንዲሁ ወዲያ ነው ወዲህ ይሉ ነበር እና እቺ የሰላም መገልገያ ናት አህያ። ስለዚህ አሁን ዘመነ ጸቡ ወይም ደግሞ የዚህ የዲያብሎስ ዘመን አልፎ ዛሬ የሰላም ዘመን መጧልና ሲል በዚህ መጧል። ለፈለገ ሰው አልታጣም፣ እንዲሁ ላልፈለገ ሰው ደግሞ አልገኝም ሲል በአህዮች ላይ ተቀምጦ ወደ ቤተ መቅደስ ገብቷል ነው የሚል። ኢየሱስ ክርስቶስ በአህያ ተጭኖ ወደ ኢየሩሳሌም በሚገባበት ጊዜ የክርስቶስ ተከታዮቹ ወይም አማኞች የተለያዩ ስነ ስርዓቶችን ፈጽመዋል። ለምሳሌ አህያው ተጭኖ በሚጓዝበት ጊዜ የተለያዩ ዛፎችን በመቁረጥ ዘንባባ፣ እንዲሁም ልብሳቸውን በማንጠፍ ነበር የተቀበሉት። ይህንን ለማስታወስም የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንባባን በመቁረጥ በተለይ በሆሳዕና ዕለት የተለያዩ ዝግጅቶችን ያደርጋሉ። ቀለበቶችን ይሰራሉ፣ መስቀል ሰርተው በአንገታቸው በልብሳቸውም በጣታቸው ያስቀምጣሉ። መስቀል ሰርተው በአንገታቸው በግንባራቸው ያስቀምጣሉ። ኢየሱስ ክርስቶስ ወደ ኢየሩሳሌም በገባ ጊዜ የተለያየ ምስጋና የቀረበለትን ለማስታወስ ዛሬም አማኞቹ ይህንን በመተግበር ላይ ናቸው የሚገኙት። ዘንባባ ማለት እሾህ አለው ሰኔል ማለት ነው። ስንሞትም በዚያ ነው የምንቀብረው። አሁን እንዲያው ትንሽ ሰለጠነ ብለን ከዚህ ርቀናል። እንዲሁም ለምስጡ በጣም የሚከላከለው ሰኔል ነው፣ አይበለውም እና እንትን አለው እሾህ አለውና እሾሃም ነው። ስለዚህ ባይሬ አይመረመርም ብለው ያን ይዘው አመስግነውታል ማለት ነው። ከዚያ ባሻገር ደግሞ ይህ ሰኔል ደግሞ አሁን በእሳት እንትን የሚሉት ቅጠሉን ቅጠሉ ለብልቦ ውስጡን አይበለውም። አሁን ደግሞ ባይሬ አይመረመርም ነው፣ ደግሞ ጽን ነው፣ ጽኑ ነው። ጽኑ ባይሬ ነህ ልዑል ነው። ልዑለ ባሕርይ ነህ። ፍሬው ደግሞ አንድ ነው። ደግሞ ዋሕደ ባሕርይ ነህ ለማለት ባሕርይህ አንድ ነው ለማለት ይህን ይዘው አመስግነዋል። ልብሳቸውንም ደግሞ አንጥፈዋል። ልብስ አሁን አይቆረቁርም፣ ኮርቼ ይቆረቁራል እና የማትቆረቁር ሐዲስ ግን ሕገ ወንጌልን ሰርቼላቸዋለሁ ሲል ልብስ እንዲያነጥፉ አስደርጓቸዋል። ዜጎች ከመንግስት ሊያገኟቸው ከሚገቡ ጉዳዮች መካከል ፍትሐዊ፣ ትክክለኛና ፈጣን አገልግሎት አንዱ ነው። ለመሆኑ ዜጎች በአገልግሎት ሰጪ ተቋማት ምን ያህል ደስተኞች ናቸው?
ያለ ጉቦና እንግልት አገልግሎት የሚሰጡ ተቋማትስ ምን ያህሎቹ ናቸው? የዚህ ወር የዘገባ ትኩረታችን ነው። አሁን ባለው መረጃ በአማራ ክልል 12 ሚሊዮን የሚጠጉ ተፈናቃዮች የዕለት ምግብ ያስፈልጋቸዋል። ከዚህ ውስጥ 70% የሚሆነውን ድጋፍ መንግስት እየሸፈነ ይገኛል። ሰላምን በማስፈንና ተፈናቃዮችን ወደ ቀያቸው በመመለስ በዘላቂነት ኑሯቸውን ለማሻሻል ከማን ምን ይጠበቃል? በዚህ ወር ትኩረት የምናደርግበት ዘገባችን ነው። በዚህ ወር የክርስትናና የእስልምና ሃይማኖት ተከታዮች ታላላቅ ሃይማኖታዊ በዓላትን ያከብራሉ። የትንሳኤና የኢድ አልፈጥር በዓላት። በዚህ ጊዜ ታዲያ ምእመኑ የመተሳሰብና የመረዳዳት ሃይማኖታዊ አስተምሮችን በስፋት ይተገብራሉ። የአማራ ሚዲያ ኮርፖሬሽንም በእነዚህ ላይ ተከታታይ የዘገባ ሽፋን የሚሰጥ ይሆናል። የአፈር ማዳበሪያ ዋጋ በከፍተኛ ሁኔታ ጨምሯል። አርሶ አደሮች የአፈር ማዳበሪያ ዋጋው እንዲስተካከልላቸው ሲጠይቁ የፌዴራል ግብርና ሚኒስቴርና የክልል ግብርና ቢሮዎች ደግሞ አርሶ አደሩ የተፈጥሮ ማዳበሪያ ወይም ኮምፖስት ማዘጋጀትና መጠቀም መፍትሄ አስቀምጠዋል። ለመሆኑ የአፈር ማዳበሪያ ዝግጅት ምን ይመስላል? በአማራ ሚዲያ ኮርፖሬሽን በተከታታይ ዘገባ ይቀርባል። በዚህ ወቅት በህብረተሰቡ ከሚነሱ ጥያቄዎች መካከል አንዱና ዋነኛው የመሰረታዊ ሸቀጦች ዋጋ መናርና በጊዜ መፍትሄ አለማግኘት ነው። ዜጎች ቅጥያ አጣ የመጣው የኑሮ ግሽበት መፍትሄ እንዲገኝለት ህጋዊና ፍትሃዊ የንግድ አሰራር እንዲኖር በተደጋጋሚ ጠይቃሉ። መንግስትም ህዝብን ያማረረ የመጣው የኑሮ ግሽበት መፍትሄ እንዲያገኝ በመሻት የተለያዩ ጥረቶችን እያደረኩ ነው ይላል። የአማራ ሚዲያ ኮርፖሬሽን ተጨባጭ መፍትሄ እስኪመጣ የዘገባ ትኩረቱን እዚህ ላይ አድርጓል። እና ትክክለኛ ዘገባዎች ቀዳሚ ምርጫው የአማራ ሚዲያ ኮርፖሬሽን ይሁን። ለህብረተሰብ ለውጥ እንተጋለን። ተመልሰናል ተመልካቾች፣ ዜናዎቻችን እንደቀጠሉ ናቸው። በምስራቅ ጎጃም ዞን የሚገኘውን የጮኬ ተፋሰስን በዘላቂነት ለማልማት በትኩረት እየሰራ መሆኑን የአማራ ክልል አካባቢና ደን ጥበቃ ባለስልጣን አስታወቀ። ባለስልጣኑ የማህበረሰቡን ጥብቅ ስፍራ ከተጽዕኖ ነጻ ለማድረግ በሚያስችሉ ጉዳይ ዙሪያ ከባለድርሻ አካላት ጋር በደብረ ማርቆስ ከተማ መክረዋል። ግብረወርቅ ጌታቸው። የጮቄ ተፋሰስ በአካባቢው ማህበረሰብ ዘንድ በልቅ ግጦሽና በእርሻ ስራ ተጽዕኖ እየደረሰበት ይገኛል። ጮቄን ከንክኪ ነጻ ማድረግና በዘላቂነት ለማልማት የህብረተሰቡንም ተጠቃሚነት ለማረጋገጥ እንደሚሰራ የባለስልጣኑ ኃላፊ አቶ ተስፋውን አላምነ ገልጸዋል። ሀገራችን በቅርቡ የህዳሴን ግድብ ገድባ ኃይል ማመንጨት ጀምራለች። ይህ ታላቅ ደስታ ነው። ይህንን ግን በዘላቂነት ልንጠብቀው የምንችለው እነኚህ አይነት የመሰሉ ጥብቅ ስፍራዎችን መጠበቅ ስንችል ነው። መጠበቅ ካልቻልን እና በጠበቅነው ልክ ደግሞ መጠቀም ካልቻልን የሚደርሰውን ጉዳት መከላከል አንችልም። ዓለም እንደሚታወቀው የአየር ንብረት ጋር ተያይዞ የበረሃማነት አደጋ እያንዣበበ ነው ያለው። አሁን እንኳ ብናይ ጮቄ እጅግ በቅርብ ዓመታት በረዶ የነበረ ነው አይደል? ያ እየቀነሰ ነው የመጣው። ስለዚህ አሁን ካልተጠበቀና በቅርብ ክትትል ድጋፍ እና ቁጥጥር ካልተደረገለት አሁን የነበረውን ይዞታ ይዞ መቀጠል አይችልም። ስለዚህ ይሄ በማስፈለጉ ለከሌ ብለህ የምትተው አይነት አይደለም። ሁሉንም ባለድርሻ አካላት ባሳተፈ መልኩ ይህንን የአፍሪካ የውሃ ማማ የሆነ ቦታ መጠበቅ መቻል አለብን። ይህን ለማድረግ ደግሞ ምንችለውን ነገር እያደረግን ያለ ነው። በውይይቱ የማህበረሰብ ጥብቅ ስፍራ ምንነትና ጠቀሜታቸውን ለታዳሚዎች ያቀረቡት የአማራ ክልል የዱር እንስሳት ጥበቃ ልማት ዳይሬክተር አቶ አብርሃም ማርዬ የአፍሪካ የውሃ ማማ የሆነውን ጮቄን ማልማትና ጥብቅ ስፍራ ለማድረግ በሂደት ላይ እንደሚገኝ ተናግረዋል። ከህብረተሰቡ ጋር ሆኖ የተወሰነ ቦታ እንዲከለል የማድረግ ህብረተሰቡን ግንዛቤ የመፍጠር ጽህፈት ቤት የማቋቋም ባለድርሻ አካላትን የማማከር ነው። እንግዲህ የግንዛቤ ስራ በአንድ ጊዜ ያቆማል አይባልም። በየጊዜው የግንዛቤ ስራዎች ይሰራሉ። ነገር ግን ትልቁ ነገር ጮቄ በአሁኑ ሰዓት በጣም ወሳኝ የሆነ ነው። ምክንያቱም የአፍሪካ የውሃ ማማ ነው ካል ነው ይሄ በውሃ ማማነት መቆየት አለበት። ይሄ ደግሞ የህዳሴውን ግድብ ቀጣይነት የሚያረጋግጥልን ነው።
ምክንያቱም በርካታ ወንዞች ወደ አባይ የሚፈሱት ከዚህ ተራራ ስለሚነሱ ነው። የመድረኩ ተሳታፊዎች የጩቂን ስነ ምህዳር ይዘት ለማልማት የሚጠበቅባቸውን ኃላፊነት ለመወጣት እንደሚሰሩ ተናግረዋል። ዶክተር መግባሮ እንደ ይባላለሁ። በደብረ ማርቆስ ዩኒቨርሲቲ በጩቄ ተፋሰስ ምርምርና ልማት ፕሮጀክት ዳይሬክተሬት ዳይሬክተር ነኝ። የተወሰኑ ሰዎች አፈቀላጼዎች ብቻ ገነው የምንወስደውን ጥቅም እነሱ አስቀርተው ሌላውን ደግሞ የሚያስከፉ ከሆነ እሱ ተጠቅሞ እኛ አልተጠቀምንም የሚሉና ያን ጥብቅ ስፍራ ለማበላሸት ስለሚያጓጓቸው ፌር የሆነ ተጠቃሚነትን ማረጋገጥ ህብረተሰቡ ይህንን ያግዘን ይገባል። ያለው ፀሐይ ከስናን ወረዳ የአካባቢና ደን ጥበቃ ተጠሪ ጽህፈት ቤት ተወካይ ኃላፊ ነኝ። ለአካባቢ የብዝሃ ህይወት የውሃ ማማ እየተባለ ስለሚጠራ ለታችኛው ተፋሰስ በመስኖ ልማት አርሶ አደሩ እንዲጠቀም የማድረግና ከዚሁ ጋር ተያይዞ በዓለም ዙሪያ አነጋጋሪ ከሆነው ከአየር ንብረት ለውጥ መዛባት ጋር ተያይዞ ያለውን ችግር ይቀርፋል ተብሎ ይታሰባል። ስለዚህ ጮቄ ላይ አጠናክረን መስራት ይጠበቅብናል የሚል ሀሳብ አለኝ። ከ6000 ሄክታር በላይ ስፋት ያለው የጮቄ ተፋሰስን ከንክኪ ነጻ ማድረግ መቻላቸውን ከባለስልጣን መስሪያ ቤቱ የተገኘ መረጃ ይጠቁማል። የማዳበሪያ አቅርቦት እጥረትና የዋጋ ንረት ለመኸር የግብርና ስራ እንቅፋት እንደሆነባቸው በምዕራብ ጎጃም ዞን የቡሬ ዙሪያ ወረዳ አርሶ አደሮች ተናገሩ። የዞኑ ግብርና መምሪያ በዓለም አቀፋዊና ሀገራዊ ችግሮች ምክንያት እስካሁን ዞኑ ከሚያስፈልገው ግብዓት ውስጥ 50% ብቻ መቅረቡን አስታውቋል። ዞኑ የተፈጥሮ ማዳበሪያን በንቅናቄ በማዘጋጀት በሰው ሰራሽ ማዳበሪያ እጥረት ሊፈጠር የሚችለውን የምርት እጥረት ለመቀነስ በትኩረት እየሰራው ነው ብሏል። ዘመኑ ይርጋ ተጨማሪ አለው። በቡሬ ዙሪያ ወረዳም አርቢሲ መንፈሳዊት ቀበሌ ነዋሪ የሆኑት አርሶ አደር ታምር ከበበውና አርሶ አደራን ላይ መስፍን ለመኸር እርሻ ማሳቸውን ሲያለሰልሱን ያገኘናቸው አርሶ አደሮቹ ቀድመው ለሚዘሩ እንደ በቆሎ አይነት ሰብሎች ማሳቸውን ለመሸፈን እያዘጋጁ ቢሆንም ማዳበሪያ እጃቸው ላይ ባለመኖሩ መሬታቸውን በዘር ስለመሸፈናቸው ግን እርግጠኞች አይደሉም። 9520 ብር ደረሰ ለሁለት ኩንታሎች ዋጋው ስለናረ አው በሳህኒ ማተደራረሰን ማዳበሪያ ደርሳለች። አንድ ከባድ ስጋት አለኝ። ለምን ይሄ እንኳ ያለው ያለህ ውሰድ የሌለህ ተው ቢባል በሳህኒ ማደርሰን እናርሳለን እናለሳለሳለን እንጂ የምንዘራው መስሎ አልታይቶንም። ምክንያቱም 2010 2011 2013 እናገኘ ነበረውን የአፈር ማዳበሪያ የምርት ማሳፊያና ማሳደጊያ የማዳበሪያ የዋጋ ግሽበት አርሶ አደሩን ጭንቀትና ፈተና ውስጥ ከቶናል። ችግሩ እንዲፈታ ለሚመለከታቸው የመንግስት አካላት በተደጋጋሚ ያሳውቀናል የሚሉት አርሶ አደሮቹ የዘር ወቅት ሳያልፈን መፍትሄ ሊሰጠን ይገባል ብለዋል። መንግስት ይህን የመሰለ ፈተና የዋጋ ግሽበቱን አሻሽሎና አመጣጥኖ የተለሳለሰ የእርሻ መሬታችንን ዘርና መሬት እንድናገናኝ እንዲያደርግልን የዋጋ ማስተካከያ ሀሳብ እንዲሰጥልን በጠየቅነው መሰረት እንዲሳካልን በትትና እንጠይቃለን። የቡሬ ከተማ አስተዳደር ግብርና ጽህፈት ቤት ኃላፊ አቶ ሙሉጌታ መብራት ለመኸር እርሻ ስራ ከ14000 ኩንታል በላይ ማዳበሪያ የሚያስፈልግ ቢሆንም 4530 ኩንታል ማዳበሪያ ብቻ መካዝን ውስጥ ይገኛል ብለዋል። እጥረቱ ከዋጋ ጭማሪው ጋር ተዳምሮ የታቀደውን ማሳ በዘር በመሸፈን አስፈላጊውን ምርት ለማግኘት አስቸጋሪ ያደርገዋል ብለዋል። አሁን ላይ እጃችን ላይ ያለውን የአፈር ማዳበሪያም በፍትሃዊነት ለአርሶ አደሮቹ ለማሰራጨት ዝግጅት እየተደረገ ነው ምን ያሉት። የማዳበሪያ ችግር ብቻ ሳይሆን የዋጋም ጭማሪ አለ። በአቅርቦት ደረጃ ያኛ ያቀድነው ወደ 14200 አቅደን ጥረቱን ለማከካስ ሲባል ያቀደልን ዞኑ 7686 ኩንታል ነው ደረሰና የገባልን 4534 ኩንታል ገብቷል። ይሄ ማለት ኢቭን ዞኑ የሰጠንን እቅድም ቢሆን በጣም ከፍተኛ የሆነ የአቅርቦት ችግር አለ። ያቀደልንም ቢሆን ያልገባልንም ማለት ነው። በዞኑ 1.8 ሚሊዮን ኩንታል የአፈር ማዳበሪያ የሚያስፈልግ ቢሆንም እስካሁን ድረስ ከ326000 ኩንታል የማይበልጥ የአፈር ማዳበሪያ ብቻ እጃችን ላይ ይገኛል ያሉት ደግሞ የምዕራብ ጎጃም ዞን ግብርና መምሪያ ምክትል ኃላፊ አቶ ተስፋ ያስማረ ናቸው። ወደ መካዝን የገባውን የአፈር ማዳበሪያም ቀድመው ለሚዘሩ ሰብሎች እንዲውል በማሰራጨት ላይ እንገኛለን ያሉት አቶ ተስፋ ከዚህ ጎን ለጎን አርሶ አደሩ የተፈጥሮ ማዳበሪያን በማዘጋጀት እንዲጠቀም በንቅናቄ እየተሰራ ነው ብለዋል። ወደ 1.8 ሚሊዮን ኩንታል ማዳበሪያ እንፈልጋለን ብለን ያቀድን ግን ካለው አሁን ዓለም አቀፋዊም ሀገር አቀፋዊም ሁኔታዎች ጋር ተገናዝቦ የኤንፒኤስ ቦሮን ወደ 63% የቅዳችን ዩሪያ ደግሞ ወደ 58% የቅዳችን ይቀርባል ተብሎ ነው የተቀመጠው። ይህን ስናየው ወደ 1.1 ሚሊዮን አካባቢ የሚደርስ የአፈር ማዳበሪያ ይቀርባል ተብሎ ይገመታል። በአሁኑ ሰዓት ግን አቅርቦትን በምናይበት ጊዜ በጣም ዘገምተኛና እዚህ ግባ የሚባል አይደለም። ወደ 326000
ኩንታል የሚደርስ ኤንፒኤስ ቦሮን ብቻ ነው በአሁኑ ሰዓት የቀረበው። ትክክል ነው የአርሶ አደሩ ጥያቄ። አሁን እኛ እየመከርን ያለ ነው በእጃችን ያለውን ማዳበሪያ ስርጭቱን ፍትሐዊ በማድረግ ቅድም ባሉት መልኩ ትክክለኛ መሬትን፣ ትክክለኛ አርሶ አደሩን፣ ትክክለኛ የአፈር ማዳበሪያ በምክር ሀሳቡ መሰረት መጠንን በመለየት በሚመለከተው አካል እያስተቹ ለትክክለኛው አርሶ አደር ተደራሽ ማድረግ ይጠይቀናል። ይህን መስራት ከቻልን ቅድም ያስቀመጡት 497,000 ኩንታል ማዳበሪያ አሁን ለምንዘራው በመጀመሪያ ዙር ለምንዘራው የበቆሎ ዘር ብዙ ያንሳል የሚል እምነት የለንም። ቀሪ አፈር ማዳበሪያም በአጭር ጊዜ ወደ ዞኑ እንዲገባም ከክልሉ መንግስት ጋር በትኩረት እየተሰራ መሆኑን አስታውቋል። በዚሁ የምናልፈው የዓለምን አዳር ወደ ተመለከቱ መረጃዎቻችን ይሆናል። የተለያዩ የውጭ የመረጃ ምንጮችን ተመልክቶ የዓለምን አዳር ሊያስቀኘን ባልደረባችን ሞወደው ምሉዬ እዚህ ስቱዲዮ ተገኝተዋል። ወደ እሱ መራቸዋለሁ። እንኳን ደህና መጣህ ሞወደው። እንኳን ደህና ቆየትሽ። መልካም ቆይታ ከመረጃዎች ጋር። እሺ፣ አመሰግናለሁ። በቅድሚያ ተመልካቾችን እንደምን አደራችሁ ማለት እፈልጋለሁ። በዓለም አዳር መረጃችን ወደ አፍሪካ ነው ትኩረት የምናደርገው። የኤርትራ ልዑካን ቡድን ሱዳንን መጎብኘቱን ደግሞ እናስቀድማለን። የውጭ ጉዳይ ሚኒስትሩ ኡስማን ሳሌህና የፕሬዚደንት ኢሳያስ አፈወርቂ አማካሪ የማነ ገብረአብን ያካተተ የኤርትራ ልዑካን ቡድን ሱዳን ተገኝቶ ከሱዳን የወታደራዊ ኃይል መሪ ፕሬዚደንት አብዱልፈታህ አልቡራን ጋር ውይይት አድርጓል። በተለይም ደግሞ አሁን የሱዳን ላይ ያለውን በተለይም የፖለቲካ ፓርቲዎች ጋር ግጭት አለ። እዛ ጋር ተያይዞ ደግሞ በሀገሪቱ ሰላማዊ ወይም ደግሞ የሰላም እጦት አለ፣ ፖለቲካዊ አለመረጋጋት አለ። ይህን በተመለከተ ትኩረት አድርገው ተወያይተዋል። የኤርትራ ልዑካን ቡድን ከኢሳያስ አፈወርቂ የተላከ ደብዳቤም ለአልቡራን ተሰጥቷቸዋል። በዋናነት ውይይቱ ወይም ደግሞ የሱዳን ችግር በውይይት በሀገራዊ የምክክር መድረክ እንዲፈታ የምክር ሀሳብ የሚያቀርብ ፕሮፖዛል ጭምር ወይም ደግሞ የምክር ሀሳብ አቅርበዋል። እንግዲህ የኤርትራ ልዑካን ቡድን እዚህ ጋር ተያይዞም የሱዳን መንግስት መግለጫ አውጥቷል። የፖለቲካ እስረኞችን መልቀቅ ዋናው ወይም ደግሞ ሀገራዊ የተሳካ ሀገራዊ ምክክር መድረክ ለማድረግ የፖለቲካ እስረኞችን መልቀቅ አንዱ አማራጭ ተደርጓል። ከዚያ ጋር ተያይዞ እንደሚለቀቁም እንግዲህ ፕሬዚዳንት ማነው የወታደራዊ ኃይሉ መሪ ጀነራል አብደልፈታህ አልቡራን መግለጫ ሰጥተዋል፣ እንደሚፈቱ የፖለቲካ እስረኞችን። ስለዚህ ያው የሱዳን ሀገራዊ ምክክር የሚቀጥል ይሆናል ማለት ነው። የመጀመሪያ መረጃችን ነው። ቀጣዩ የአፍሪካ መረጃችን ወደ ቱኒዚያ ይወስድናል። በቱኒዚያ እንግዲህ ሰሞኑን የተከሰተው በዚህ የሳምንቱ የረፍት ቀናት የመርከብ መስጠም ጋር የተያያዘ ነው። መርከቧ የኢኳቶሪያል ጊኒ መርከብ ነች። ወደ ማልታ ከፈረንሳይ ተነስታ ወደ ማልታ እየሄደች ባለበት ጊዜ ነው የሰጠመችው። እንግዲህ 15 ሜትር ርዝመትና 9 ሜትር ስፋት ያላት ግዙፍ መርከብ ነች። ከ680,000 ኪሎ ግራም በላይ ነዳጅ እንደያዘች ነው የሰጠመችው። ይሄ እንግዲህ ምንድነው በዚህ አካባቢ በተፈጥሮ የአካባቢ ቆሻሻ ወይም ደግሞ ብክለት የበዛበት ነው። ይሄን ብክለት ይሄን ያህል እንግዲህ 680,000 ኪሎ ግራም የሚገመት ነዳጅ አብሮ መስጠሙ የአካባቢውን ብክለት በጣም እንደሚያባብሰውና በተለይም ደግሞ ከአሳ ልማት ጋር የተያያዘ ነው አካባቢው። ይህን የአሳ ልማት ሊያሳጣ እንደሚችል፣ አካባቢውን በከፍተኛ ሁኔታ ሊበክለው እንደሚችል ስጋትን ፈጥሯል። የመርከቧ መገልበጥ ዋነኛ ምክንያት ደግሞ ከአየር ንብረት ወይም አሜን ከአየር ለውጥ ጋር ከአየር ጸባይ ጋር ተያይዟል። ቀድመውም የመርከብ ነጂ ቡድኑ ቀድሞ መረጃ ሰጥቶ ነበረ። ነገር ግን ያው መድረስ ስላልተቻለ መርከቧ ልትሰጥም ይችላለች። የመርከብ ነጂ ቡድኑ ግን
በቱኒዚያውያን ህይወቱን ማትረፍ ችሏል። አሁንም ጊዜያዊ ወይም ደግሞ አስቸኳይ የህክምና እርዳታ እየተደረገለት በዛው በቱኒዚያ ውስጥ ነው የሚገኘው። ከዚሁ ከአፍሪካ ሳንወጣ ወደ ደቡብ አፍሪካ ሄደን እንመለከታለን። ደቡብ አፍሪካ እንግዲህ ደርባን ሰሞኑን በጣም አስከፊ የጎርፍ አደጋና የመሬት መንሸራተት የገጠመበት ሳምንት ነው። እስካሁን እንግዲህ የሟቾች ቁጥር እስካሁን እዚህ ስቱዲዮ እስከገባንበት ድረስ ያለው መረጃ 443 ደርሷል። ነገር ግን አሁንም ከዛን ጎርፍ አደጋው ከተከሰተ ጊዜ ጀምሮ የጠፉ ሰዎች በጣም በርካታ ናቸው። ፍለጋው አሁንም ቀጥሏል። በጣም አሳዛኝ ክስተት ነው የተከሰተው። የእንትኑን የአስክሬን ማውጣቱን ስራ ራሱ በጣም አስቸጋሪ ያደርገዋል። እየፈለጉ እያለ ሌላ ኃይለኛ ዝናብ ይጥላል፣ ጎርፍ አምጥቶ ይጨምርባቸዋል እና የአስክሬን የማውጣት የመፈለግ ስራው ራሱ በጣም በከፍተኛ ሁኔታ አስቸጋሪ ሆኖ ነው የሚገኘው። ከዚህ አሁን ሌላው ስጋት ደግሞ ከዚህ በተለይ ወቅቱ የዝናብ ወቅት ከመሆኑ ጋር ተያይዞ ሌላም አደጋ ሊከሰት ይችላል የሚለው አስጊ ሆኖ ነው የሚገኘው። እንግዲህ በጣም አሳዛኝ የተባለ ሴራል ራማፎዛ ይህንን የጎርፍ አደጋ የአየር ንብረት ለውጥ ያመጣው አንዱ ትልቁ ተጽዕኖ ነው ብለው ሲከሱ፣ አዎ እንዳጠቃላይ አሁን በደቡብ አፍሪካ ብቻ ሳይሆን በተለያዩ በብራዚልም በደቡብ አፍሪካም በተለያዩ አካባቢዎች እየተከሰተ ያለው የጎርፍና የመሬት መንሸራተት አደጋ ከዚሁ ከአየር ንብረት ለውጥ ጋር ነው የሚያያዘው ዋና ምክንያቱ። ለማንኛውም በጣም ከፍተኛ ጉዳት ከማድረሱ የተነሳ የሀገሪቱ መከላከያ ሚኒስቴር ራሱ ትዕዛዝ ተሰጥቶታል የአስክሬን ማውጣቱንና የነፍስ ማዳኑን ስራ እንዲቀላቀል ማለት ነው። የአፍሪካ መረጃዎቻችን ይመስላሉ። ወደ ምዕራብ አውሮፓ ሄደን የፈረንሳይ ፕሬዚዳንታዊ ምርጫን እንመለከታለን። የፈረንሳይ ፕሬዚዳንታዊ ምርጫ እንግዲህ በተለይ ሁለተኛው ዙር በዚህ በሳምንቱ የረፍት ቀናት ተጧጥፎ ቀጥሏል። በዋናነት ፕሬዚደንት ኢማኑኤል ማክሮን እና ተፎካካሪያቸው ሴቷ ማለት ነው ማሪን ሊፔን ናቸው በዋናነት የሚፎካከሩት። ትንሽ ለየት ባለፈው በመጀመሪያው ዙር ማሪን ሊፔን በጣም ከመፎካከራቸው የተነሳ አሁን ፕሬዚደንት ኢማኑኤል ማክሮን ትኩረታቸውን ወይም ደግሞ የምርጫ ቅስቀሳቸውን ለየት አድርገዋል ነው የተባለው። ምንድን ነው ያደረጉት? እስካሁን ድረስ እሳቸው በተለየ ሁኔታ የሚነቀፉባቸው ወይም ደግሞ በአስተዳደራዊ አካሄዳቸው የማይደገፉባቸው አካባቢዎች ነበሩ ከአሁን በፊት። እዛ ነው እንግዲህ በድፍረት የሄዱት ምርጫ ቅስቀሳ ያደረጉት፣ እዛ ሄደው በዋናነት ማድረጋቸው ነው እንደ ዜና በዋናነት የወጣው። እንግዲህ ማሪን ሊፔንም የራሳቸውን ቅስቀሳ እያደረጉ ነው የሚገኘው። ቀጣይ ሳምንት እሁድ ዕለት ሁለተኛውና የመጨረሻው ዙር ምርጫ ይካሄዳል። እንግዲህ ማሪን ሊፔን ያሸንፋሉ ወይስ ፕሬዚዳንት ማክሮን አሸንፈው ቀጣይ 5 ዓመታትን የፈረንሳይ ፕሬዚዳንት ሆነው ይቀጥላሉ የሚለው ውጤት በዛን ጊዜ የሚታይ ይሆናል። የድምጽ ታቅቦ ሁኔታው አሁንም ሊከሰት እንደሚችል ነው የፍራንስ 24 ቴሌቪዥን ትናንት የዘገበው። ምንድን ነው ባለፈው 26% እና ከዚያ በላይ የሚሆነው ምርጫ ገብቶ ምንም ሳይመርጥ ማንንም 12 ተፎካካሪ ፕሬዚዳንት እጩ ተፎካካሪዎች አሉ ከዚያ ምንም ሳይመርጥ ስለወጣ አሁንም ያው የድምጽ ታቅቦ በዚህ በሁለተኛው ዙርም ሊከሰት ይችላል ተብሎ እንግዲህ ቅድመ ግምት ተቀምጧል። የፈረንሳይ ምርጫ የተመለከተ መረጃ ይህን ይመስላል። በሌላኛው እንግዲህ ወደ እስራኤል ነው የምንሄደው። እስራኤል በተለይም በእስራኤላውያንና በፍልስጤማውያን መካከል አዲስ እንትን ተከስቷል። አሁን አዲስ ግጭት በዋናነት ደግሞ የግጭቱ መንስኤ ምንድን ነው? ባለፈው ዓመትም ይሄ ግጭት እንግዲህ ተከስቶ ለ11 ቀን የዘለቀ ጦርነት የጋዛ ጦርነት እንደተከሰተ እናስታውሳለን። አሁንም እዚያው አካባቢ ነው። በተለይ የኢስተር የሚሉት የነሱ የፋሲካ በዓልን አስመልክቶ አይሁዳውያን ወደዛ ቅዱስ ቦታ የሚባል አለ። ያ ቅዱስ ቦታ በፍልስጤማውያን መስጊድ ያሰሩበት ነው። እዛ ውስጥ በጣም ጥንታዊ መስጊድ ነው። እንደገና አይሁዳውያን ደግሞ የራሳቸው ቅዱስ ቦታ ይሉታል። በሁለቱ መካከል እንግዲህ ያለመግባባት ነው። ይህ ችግር ካልተፈታ አሁንም የእስራኤልና የእስራኤላውያንና የፍልስጤማውያን ችግር መቼም ሊፈታ አይችልም። ትናንት አሁን የተደረገው ምንድን ነው? አይሁዳውያን ገብተው ያንን ቅዱስ ቦታ ለመጎብኘት ሙከራ ነው ያደረጉት። ፍልስጤማውያን ደግሞ አይ ይሄ የኛ ቅዱስ ቦታ እንጂ እናንተ አይደለም መግባት አትችሉም የሚል ነው እሰጣ ገባ የተፈጠረው። ከዛ በኋላ የእስራኤል ፖሊስ ደግሞ በኃይል
ጥሶ እንግዲህ የአልቃሳ የሚባለው መስጊድ ባይል ጥሶ በመግባት አይሁዳውያን ገብተው የመጎብኘት ድላቸውን እንዲጠቀሙ በማድረጉ ዋናው ችግር እንዲባባስ ነው ያደረገው እንጂ እንዲቃለል አላደረገውም። ወደ 17 እና ከዚያ በላይ የሚሆኑ ፍልስጤማውያንም እንግዲህ በፖሊስ በተደረገባቸው እርምጃ ጉዳት ደርሶባቸዋል። በዋናነት ይህ መፈታት የሚችለው ያ ቅዱስ ቦታ የሚባለው መፍትሄ ሲሰጥ ነው፣ ወይ ጠቅሎ የፍልስጤም ይዞታ ሊሆን መቻል አለበት፣ አለበዚያ በጋራ የሚጠቀሙበት ነገር ካልተመቻቸ በስተቀር ይሄ መቼም ሊቋረጥ አይችልም። እንዲያውም ባለፈው ዓመት የተከሰተውን አይነት ለ11 ቀንና ከዚያ በላይ የዘለቀ ጦርነት በጣም ትልቅ ሰብአዊና ቁሳዊ ኪሳራ ያደረሰ ጦርነት ነበር። ወደዛ ሊገቡ ይችላሉ የሚል ስጋት ሁሉ ያሳደረ ግጭት ነው የተፈጠረው። የሩሲያና ዩክሬንን ጦርነት እዚሁ ጋር ተያይዘን ባጭሩ ስንመለከት አሁናዊ ሁኔታው ምን ይመስላል የሚለውን የማሪፖል የምትባለዋን ከተማ አሁን የሩሲያ ወታደር ሙሉ ለሙሉ በሚባል ደረጃ እንደተቆጣጠራት የሚያሳዩ መረጃዎች ወጥተዋል። ትናንት እስከ ምሽቱ አንድ ሰዓት ድረስ የዩክሬን ወታደሮች እጃቸውን ይስጡ አለበዚያ ያው ሞት ነው የሚጠብቃቸው የሚል መግለጫ ተሰጥቶ ነበረ። እንግዲህ እስካሁን ባለው ጊዜ ተቆጣጥሮታል ሙሉ ለሙሉ በሚባል ደረጃ ነው የተባለው የሩሲያ ወታደሮች። ፕሬዚደንት ቮሎዲሚር ዘለንስኪም ከሌላ ተጨማሪ ድጋፍ ከአውሮፓውያን እንዲሰጣቸው ካልሆነ ያው ጦርነቱን መቋቋም እንዳልቻሉ የሚያሳዩ መግለጫዎችን አውጥተዋል። ለዛሬ ያለን መረጃ ይህን ይመስላል። አመሰግናለሁ። ሞደው በጣም አመሰግናለሁ ስለ መረጃዎች። እኔም አመሰግናለሁ። እየተከታተላችሁ የምትገኙት ከአማራ ሚዲያ ኮርፖሬሽን አሚኮ በቀጥታ እየተላለፈ የሚገኘውን የሰኞ ማለዳ ሰዓተ ዜናችን ነው። ተመልካቾች፣ በዚህ ምናልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹ ልታደርሰን ደግሞ ሀና ጥበቡ እዚህ ስቱዲዮ ተገኝታለች። ሀና፣ መልካም ቆይታ ይሆንልሽ። በድጋሚ እንደምናድራችኋል ተመልካቾቻችን። ለሰዓቱ የተመረጡ የቢዝነስ ዘገባዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። የኃይል እጥረት ወደ ስራ እንዳንገባ እንቅፋት ሆኖብናል ሲሉ በምዕራብ ጎጃም ዞን ሽንዴ ከተማ በኢንቨስትመንት ዘርፍ የተሰማሩ ባለሀብቶች ተናገሩ። የትራንስፎርመሩን አቅም በማሳደግ የባለሀብቶችን ጥያቄ ለመመለስ እንቅስቃሴ መጀመሩን ከተማ አስተዳደሩ አስታውቋል። መልሰው ቸርነት ዝርዝር አለው። አቶ ነጋሽ በሪሁንና አቶ አስቻለው በላቸው ቦምበርማ ወረዳ የሽንዲ ከተማ ተወላጆች ናቸው። እነዚህ ባለሀብቶች ከተማዋን ለማልማት በተለይ በነዳጅ ማደያና ቅመማ ቅመም ማቀነባበሪያ ዘርፎች የኢንቨስትመንት ፈቃድ ወስደው ወደ ግንባታ ቢገቡም በከተማዋ የሚታየው የውሃና የኃይል እጥረት ወደ ስራ ለመግባት እንቅፋት ሆኖባቸዋል። በክልሉ ባወጣ መመሪያ መሰረት ማደያ ተወረድን አለፍነ ቦታውን ስንረከብ ውሃ መብራት ምናምን ሊያሟሉ ነበር እንትን ያልነው ግን እንኳን እኛ ገንብተን ጨርሰን ራሱ እነሱ ምንም ሊያሟሉ አልቻለም እና ቢሮ ትመላለሳለ ያው ባለስልጣን በተቀየረ ቁጥር መልስ የለም። አዳዲስ መልስ ነው የሚሰጥህ፣ ሌላ ከዚህ ያለፈ ነገር የለም። ፕሮጀክቱ የተሰራው የበርበሬና ቅመማ ቅመም ማቀነባበሪያ ነው። ለእኔ የተወሰነልኝ ካሬ 4000 ካሬ ነበር መጀመሪያ። ያን 4000 ካሬ ፕሮፖዛል አሰርች ወደ ግንባታ ሊገባ ስል ቦታው ሙሉ በሙሉ ማግኘት አልቻልኩም። ከዚህ በኋላ ምንድነው የተደረገው ነገር? ቦታውን 1925 ካሬ ተገኘ ቦታው ላይ። በዚህ በተገኘ ቦታ ላይ ለማልማት ፍቃደኛ ነኝ ብዬ ፕሮጀክቴን አስተካክዬ አሁን ለማልማት ዝግጅት ላይ ነኝ። የነዳጅ አቅርቦት እጥረትን ለማረጋጋትና በህገወጥ መንገድ የሚፈጸመውን የነዳጅ ሽያጭ ለማስተካከል የማደያው ስራ መጀመር ትልቅ ፋይዳ እንዳለው የሚናገሩት አቶ ነጋሽ የመብራት ችግራቸው በአፋጣኝ እንዲስተካከል ጠይቀዋል። አቶ አለባቸውም ይህን ጥያቄ ይጋራሉ። ነዳጅ ከቡሬ ትሬሊ ኮሶቨር ነው በበርሚል እየተቀዳ የሚሸጠው እዚያ ጋር 3 ብር 4 ብር እየተጨመረ በኮንትሮባንድ ማለት ነው። ግን አሁን ይሄ ቢጀመር አጠቃላይ የወረዳው ችግር ይቀርፋል ማለት እዚያ አካባቢ አሁን ትርፍ አምራች ሀገር የሚባል ነው። ግን እኔ አሁን ለምሳሌ 2 ኮምባይነር አለኝ። ነዳጅ 3 ብር 4 ብር ጨምሬ ነው በበርሚል አምጥቼ የምሰራው። ሽንዲ ከተማ ላይ ከፍተኛ የሆነ የመብራት እጥረት አለ።
ውሃም የተወሰነ እዚህ መስመር ያልተዘረጋ ነገር አለ። ነገር ግን ኢንቨስትመንት ቢሮ ሁሉን እናስተካክልላቸዋለን ብለዋል። ይህንን እንግዲህ ተስፋ አድርገን ወደ ግንባታ ለመግባት ዝግጁ ነን። የሽንዲ ከተማ አስተዳደር ከንቲባ አቶ ባይነሳኝ ቢተው የኃይል መቆራረጥና ጥረት ለኢንቨስትመንት ማነቆ ሆኖብናል ብለዋል። ያም ሆኖ የአልሚዎችን ጥያቄ ለመመለስ ጥረት እየተደረገ ስለመሆኑ ተናግረዋል። የጠየቁት መሬትና በተጨባጭ ለኢንቨስትመንት ነጻ የሆነው መሬት ወደ መሬት ተወርዶ ሲለካ አለመጠጣም ችግር ገጥሟል። ይህንን ማሽን ሌይአውት የሚባለውን አሻሽለው ባለችዋ የመሬት ልክ እንዲያመጡ ተደርጎ በዛሽ ባለችዋ የመሬት ስፋት ልክ እንዲሰሩ ቀጣይ የመሬቱ ስፋት እየታየ ደግሞ እንዲስተካከልላቸው እነሱ ጋር መግባባት ደርሷል። ግማሽ ቀን ነው ከተማዋ መሬት እንትን መብራት እያገኘች ያለችው። የግማሽ ቀን ነው፣ ግማሽ ቀን እኛ፣ ግማሽ ቀን ቁጭ። ህዝብ አስተባብረን ደብረ ማርቆስ ሪጅን ላይ ለመሄድ ሞክረናል። ቢያንስ ሁለት እጅ ሁለት ቀን በርቶ አንድ ቀን ይጠፋል። ይህን እናደርጋለን እናስተካከላለን የሚል ምላሽ ነበር የሰጠን። ይህም ሊሆን አልቻለም። ብለም ባለበት ነው የቀጠለ። እንግዲህ ነገ የችግሩ ይፈታል የሚለን የቡሬ ሰብስቴሽን ተገንብቶ ሲጠናቀቅ ነው። የትራንስፈርመር ማሳደግ ተግባር በማከናወን በቅርቡ አልሚዎች ወደ ስራ የሚገቡበትን ሁኔታ ለመፍጠር እንቅስቃሴ ስለመጀመሩም ገልጸዋል። 50 ኬቪ የሆነ ማድንተን ትራንስፎርመር አለ። ያን 50 ኬቪ ወደ 200 እንዲያድግ ጥያቄ አቅርበልከናል። በቅርብ ምላሽ እንዳገኘን ማደያው በግማሽ ቀን ፈረቃም ቢሆን እንዲያገኝ እናደርጋለን። ለዱቄት ፋብሪካውም፣ ለበርበሬ ማቀራበሪያውም፣ ለዘይት መጭመቂያውም ጭምር እዛው አካባቢ ስለሆኑ በዛ ልክ መልስ ያገኛ ብለን እንጠብቃለን። በዘላቂነት ግን የመብራት የከተማችን የመብራት ችግር ሊፈታ የሚችለው ቅድም ባልኩት የቡሬ ሳብስቴሽን ተገንብቶ 33,000 የሚባለው ፓወር መለቀቅ ሲችል እንደሆነ ነው እየተነገረን የሚያለ። እኛም እሱ ነው በተስፋ እየጠበቅ ነው ያለ ነው። አንጻራዊ ስንወስድ ከተማችን በውሃ የተሻለ ነው ብሎ መውሰድ ይቻላል። ሶስት ቦርሆሎች አሉ። አንደኛውን የተቋረጠ ሁለቱ አገልግሎት እየሰጡ ነው። በውሃ ደረጃ የተሻለ ነው። የሽንዲ ከተማ አስተዳደር ከ100 ሄክታር በላይ መሬት ለአልሚዎች ዝግጁ ማድረጉን ከከተማ አስተዳደሩ የተገኘው መረጃ ያመላክታል። የጋምቤላ ክልል ባለፉት 9 ወራት ከ966 ኪሎ ግራም በላይ ወርቅ ለብሔራዊ ባንክ ማቅረቡን የክልሉ ማዕድንና ኢነርጂ ልማት ኤጀንሲ አስታወቀ። የኤጀንሲው ዋና ዳይሬክተር ወይዘሮ አኳታቻም እንደገለጹት ለብሔራዊ ባንክ የተላከ ወርቅ በክልሉ ዲማ፣ አቡቦ፣ ጋምቤላና መንጌሽ ወረዳዎች ባሉ ባህላዊ ወርቅ አውጪዎች እየተመረተ ነው። ባለፉት 9 ወራት ከክልሉ ለብሔራዊ ባንክ ገቢ የተደረገው የወርቅ መጠን ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ብልጫ እንዳለው ተናግረው ምርቱ በኮንትሮባንድ ንግድ እንዳይባክን ለመቆጣጠር በተደረገው ጥረት ዘንድሮ ካለፈው ዓመት የተሻለ የወርቅ ምርት ለብሔራዊ ባንክ መላኩን አስረድተዋል። ባለፈው 9 ወራት ለብሔራዊ ባንክ ከተላከው የወርቅ ምርት ከ49,870,000 በላይ ዶላር የውጭ ምንዛሬ የሚያስገኝ መሆኑን ዋና ዳይሬክተሯ ጠቁመዋል። በቀጣይም የኮንትሮባንድ ንግድን ለመከላከል የሚደረገውን ቁጥጥር በማጠናከር በበጀት ዓመቱ 1600 ኪሎ ግራም ወርቅ ለብሔራዊ ባንክ ገቢ ለማድረግም ታቅዶ እየተሰራ መሆኑን ገልጸዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ተሾመ፣ የሰዓቱ የቢዝነስ ዘገባዎች እነዚህ ናቸው። እና ስለ መረጃዎች በጣም አመሰግናለሁ። በዚህ የምናልፈው ወደ ስፖርታዊ መረጃዎቻችን ይሆናል። መረጃዎቹ ሊያደርሰን ደግሞ ግርማ ሞገስ እዚህ ስቱዲዮ ተገኝተዋል። ግርማ፣ መልካም ቆይታ ይሁንልን። አመሰግናለሁ ተሾመ። አብራችሁን ቆዩ ተመልካቾች። የቤትኪንግ የኢትዮጵያ ፕሪሚየር ሊግ የ19ኛ ሳምንት መርሃ ግብር ትላንት ሲጀምር መሪው ቅዱስ ጊዮርጊስ ነጥብ ጥሏል። ቅዱስ ጊዮርጊስ ተከታታይ ድላቸውን በአዳማ ለማስቀጠል አስበው ከመከላከያ ጋር ያደረጉት ጨዋታ ያለ ግብ ተጠናቋል። ፈረሰኞቹ በአማኑኤል ገብረ ሚካኤል፣ አቤል ያለውና ፍሪንግቦርግ ሜንሱ የፈጠሯቸው የግብ ድሎች የዕለቱ ድንቅ የተባለው የመከላከያው ግብ ጠባቂ ክሌሜንት ቦዬ አስቀርቶባቸዋል። ጨዋታው ያለ ግብ መጠናቀቁን ተከትሎ ቅዱስ ጊዮርጊስ ነጥቡን 41 አድርሷል። መከላከያ በ20 ነጥብ 12ኛ ደረጃ ላይ ነው። ሲዳማ ቡና ሰበታ ከተማን 3-0 ሲያሸንፍ ሳላዲን ሰኤድ ለአዲሱ ክለቡ የተገኙትን ሁሉንም ግቦች በማስቆጠር ሀትሪክ ሰርቷል። አንጋፋ አጥቂ ሳላዲን ሰይድ የመጀመሪያዋ ግብ አንድ ደቂቃ ሳይሞላ የተከላካይ መዘናጋትን ተጠቅሞ ከመረብ አሳርፏል። ሲዳማ ቡና ሙሉ ነጥብ ማግኘቱን ተከትሎ በጊዜያዊነት ሁለተኛ ደረጃን እንዲይዝ አስችሎታል። ሰበታ ከተማ አሁንም የደረጃ ሰንጠረዡ ግርጌ ላይ እንዲቀጥል ሆኗል።
the captaincy today. It's going to be down on the right, looking for where to take it to. His note is enough, man, and this is the easiest kind of goal again that he's put in. ከታላላቅ የፕሪሚየር ሊግ ክለቦች ጋር ስኬታማ ጊዜን አሳልፏል። ወደ ኢትዮጵያ ፕሪሚየር ሊግ ዘንድሮ ላደገው ኢትዮ ኤሌክትሪክ ትልቅ አስተዋጽኦን አበርክቷል። የአማካይ ቦታ ተጫዋቹ ምን ያህል ተሾመ? ከ31 አመት በኋላ ሀገራችን ኢትዮጵያ ወደ አፍሪካ ዋንጫ ስትመለስ ተሳትፏን ስታረጋግጥም ተጫዋቹ የድርሻውን አበርክቷል። ምን ያህል ተሾመ ከባልደረባችን አና ማርያም መስፍን ጋር ያደረገውን ቆይታ ተከታትለን እንመለስ። ሁለተኛው ጎል ምን ያህል ተሾመ በግራ ግሩ አስቆጥሯል? ምን ያህል ተሾመ 2006 ዓመተ ምህረት ኢትዮጵያ ከቦትስዋና ለዋላዮቹ ወሳኝ ጨዋታ ወደ ዓለም ታላቁ የእግር ኳስ መድረክ ለማለፍ የአፍሪካ ዞን የማጣሪያ ጨዋታቸው ነበር። ኢትዮጵያም 2-1 አሸነፈች። ይሁን እንጂ የጨዋታው አካል የነበረው ተጫዋች ያልተገባ ነበር። ሁለት ቢጫዎችን ተመልክቶ የነበረ በመሆኑ FIFA የተጫዋቹ ተገቢነት ላይ የተነሳውን ቅሬታ ተመልክቶ ለመላው ኢትዮጵያውያን ቅስም ሰባሪ የሆነ ውሳኔን አስተላለፈ። ለቦትስዋና ሙሉ 3 ነጥብ ከ3 ንጹህ ግብ ጋር ሲሰጣ በወቅቱ በነበሩት የፌዴሬሽን ባለሙያዎችን ዝላለነት ብሔራዊ ቡድኑ ጫናው ሲገባ የካርዱ ሰለባ ተጫዋች ደግሞ ምን ያህል ተሾመ ነበር? በዚህ የተለየ አጋጣሚ ብዙዎቻችን እናስታውሳለን። ስለ እግር ኳስ ህይወቱ ስለነበረው ሁነት ሊያወጋንም ካሜኮ ስፖርት ክፍል ጋር ቆይታ አደረገ። ቶልጃ ደኩስ አዲስ አበባ መገናኛ በ24 ቀበሌ ውስጥ ነው። እንደማንኛውም የሰፈር ልጅ ነው። በፕሮጀክት ነው የተጫወትኩት። ከፕሮጀክት ነው ወደ ኢትዮጵያ ቡና የገባሁት። ኢትዮጵያ ቡና ቢዚ ቡድን ላይ ያሳደገኝ አሁን የመብራት ኃይል አሰልጣኝ ነው፣ ክፍሌ ቦልተና ነውና እዛ በመጫወቴ በጣም ደስተኛ ነኝ። አሪፍ ስኬትን አሳልፌያለሁ። ማንነቴን ማግኘቼበታለሁ። ከኢትዮጵያ ቡና ወጥቼ ደደቢት 2 አመት ተጫውቻለሁ። ለደደቢት ዋንጫ በልቻለሁ። ከዛ ረጅ 4 አመት ጊዮርጊስ ተጫውቻለሁ። አራቱንም አመት ጊዮርጊስ ስጫወት ዋንጫ በልቻለሁ። ከድሬዳዋ ከነማን ወደ መብራት ኃይል የተቀላቀልኩት እሱም በምን መሰለሽ አምናም አሰልጣኝ ክፍሌ ቦልተና ጥሪ አድርጎልኝ ነበርና ባልኩሽ በነበሩት ነገሮች ማለት መረጋጋትን ፈለግኩኝ። አረፍኩኛ ያንን አመት አረፍኩኝና ነው በዛ ያው በዘንድሮ ደግሞ አሰልጣኝ ክፍሌ ቦልተና ጥሪውን ሲያቀርብልኝ ለመጫወት ተመለስኩኝ። ከተላልቆቹ ጊዮርጊስና ቡና ጀምሮ እስከ ከፍተኛ ሊጉ ኢትዮ ኤሌክትሪክ ድረስ የተዘረጋው የተጫዋቹ የረጅም አመት የስኬት ጎዳና እንዲሁ አልመጣም። ለወደደው ስፖርት ራሱን አሳልፎ መስጠቱና እግር ኳስ የሚፈልገውን ማድረጉ ነበር የስኬት ሚስጥሩ። አሪፍ ነገር ምን ጠቅሞኛል መሰለሽ? ኢትዮጵያ ቡና መጫወት ይጠቅሞኛል። ስኬቴ ነው የመጣው ኢትዮጵያ ቡና ስጫወት እዛ ጋር ቀድሜ እንድታወቅ አረገኝ እና ቀድሜ ደግሞ ስታወቅ ስኬቴን ማስቀጠል እንዴት ነው ያለብኝ ብዬ ነው ከራሴ ጋር ገባሽ። ስኬቴን በስኬት ነው መጨረስ ያለብኝ። ስለዚህ ነገሮችን ስፈጽማቸው ማደርጋቸው ነገር አካሄዴ እግር ኳስ የሚፈልገውንና እግር ኳስ የሚፈልገውን ብቻ ነው ያደረኩት። ለዛም ነው ረጅም ጊዜ ተጫወትኩት። በእግር ኳስ ስፖርት ውጤታማ ለመሆን የእግር ኳስ ልማት ላይ መስራት ያስፈልጋል የሚለው ምን ያህል ከልምዱ በመነሳትም ታዳጊዎችን ለማግኘት ቅድሚያ ሜዳዎችን ማዘጋጀት እንደሚገባም ተናግሯል። እኔ ከፕሮጀክት ነው የተገኘሁት እንዳልኩሽ፣ ግን አሁን ላይ ታዳጊ ለማግኘት ሜዳ አለን? እውነት ነው። ሰፈር ውስጥ ተጫዋቾች ለማግኘት እኮ የሰፈር ሜዳ ይፈልጋል፣ ያስፈልግሻል ሜዳ። የት ተጫውቶ ነው ታዳጊ ሊመጣ የሚችል? እኔ ብራዚል ወዳጅነት ጌም ለማድረግ 15 ቀን ሄደን ነበር። ኢትዮጵያ ውስጥ መደዳ ሱቅ ነው አይደል የምታየው? መደዳ ሜዳ ነው። እግዚአብሔርን ነው የምነግርሽ። እዛ ጋር ሌላ ሜዳ ነው፣ እዛ ጋር ሌላ። ይሰለችሻል። እንደነ ብራዚል ላይ እንረስ አይደለም እኔ እያልኩኛል። ያሉበትን ደረጃ ግን እዩ። እኔ እኮ የተጫዎች ያደግኩበት ሰፈር ሜዳ አንድ ነው ያለው። አሁን ስታዲየም ተሰርቶበታል፣ ትልቁ አዲያዋ ስታዲየም ተሰርቶ። እዛ ጋር የነበረው ሜዳ የለም ምናምን ነገሮችን ነው የምነግርሽ። ከታች ሰርቶ አበቃኋቸው የሚል አሰልጣኝ ያስፈልጋል። ገብቶሻል? እኔ ፕሮጀክት ሰለጥን አሰልጣኝ መኳንንት ሰፈፈ ሲያሰለጥነኝ ፕሮጀክት እኔን እነ ቢኒያም አሰፋን እነ መርከብ ገብረ እግዚአብሔርን እነ ሰለሞን እነ ኤልሻዳይ ኤልሻዳይ አሁን የናሽናል ቲሙ ይሄ ስታቲስቲክስ ምናምን ነው የሚለው እነሱን ምናምን ፕሮጀክት አፍርቶናል። ከታች ድረስ ፍላጎቱ ሊኖር ይገባል። መጀመሪያ አሰልጣኙ ታዳጊ ላፍራ ብሎ ማሰብ አለበት። Number 1 and nothing less. ሀገርን የሚያስጠሩ የቴኳንዶ ስፖርት ሰልጣኞችን ለማፍራት እየሰራ መሆኑን የኢትዮጵያ ኢንተርናሽናል ቴኳንዶ አሶሲኤሽን አስታወቀ። አሶሲኤሽኑ ከአማራ ክልል ኢንተርናሽናል ቴኳንዶ ፌዴሬሽን ጋር በመተባበር የዳንፈሰ ፈተና እየሰጠ ይገኛል። መልሶ ጥበቡ
የኢትዮጵያ ኢንተርናሽናል ቴኳንዶ አሶሲዬሽን ባለፈው ዓመት ሐምሌ ወር ላይ አዳዲስ የሥራ አስፈጻሚ አባላትን ከመረጠ በኋላ በክልሎች በመዟዟር የተለያዩ ተግባራትን ለማከናወን እንቅስቃሴ ጀምሯል። በቅዳችን መሰረት በሁሉም ክልሎች እየተዟዟርን የዳን ፈተናና ሪፍሬሽመንት ኮርስ መስጠት ነው። ከዚህ ጋር ተያይዞ ለመጀመሪያ ጊዜ የመጣን ወደ አማራ ክልል ከቅዳችን ጋር ተያይዞ የባለሙያዎችን ብቃት ማሻሻልና የዳን ፈተና ለመስጠት ነው እዚህ የተገኘ ነው። ከአርባ በላይ ለሚሆኑ የኢንተርናሽናል ቴኳንዶ ሰልጣኞች ከአንደኛ እስከ አራተኛ ደረጃ ዳን ፈተና በመስጠት የሰልጣኞችን ሙያ ብቃት ለማሻሻልና ከዚህ ቀደም ይደርስ የነበረውን መንገላታትና ወጪ ለመቀነስ ታስቦ ፈተናው በባህር ዳር መዘጋጀቱን የአማራ ክልል ኢንተርናሽናል ቴኳንዶ ፌዴሬሽን ፕሬዚዳንት አቶ ዳኛቸው ደርሶ ገልጸዋል። ከዚህ በፊት ላላስፈላጊ ብዝበዛ ስትዳረጉ እንደነበር የክልሉ ፌዴሬሽን ግምት ውስጥ በማስገባት ትክክለኛ የዳን ፈተናችሁን በትክክለኛው መንገድ እንድታገኙ ላላስፈላጊ ብዝበዛና ላላስፈላጊ ችግር እንዳትጋለጡ እዚህ ላይ ደርሰናል። የኢትዮጵያ ቴኳንዶ አሶሲዬሽን ፕሬዚዳንት ሳቦም አብርሃም ምልኬሳ በበኩላቸው አገራችንን ወክለው የሚሳተፉ ስፖርተኞችን ለማፍራት ሲታሰብ የአማራ ክልል ድርሻ ከፍተኛ ነው። ከኦሎምፒክ በስተጀርባ ወርልድ ሻምፒዮንሺፕ ይባላል። እዛ ላይ መሳተፍ እቅዶች አሉን። ያ ደግሞ ለሀገራችን አንድ ስቴፕ ከፍ ያለ እንቅስቃሴ ያመጣል ብለን እንጠብቃለን። ለዛ ደግሞ ብቁ የሆኑ ልጆች እዚህ ክልልም ስላሉ እንደ ሀገሪቷም ደግሞ ቀጣይ የኢትዮጵያ ሻምፒዮን አለ እዛ ክልል አማራ ክልልን ወክሎ የሚሳተፉ ተወዳዳሪዎች ይኖሩናል። እነዛ ተወዳዳሪዎች እዛ ላይ ሻምፒዮን ነው ኢትዮጵያን ወክሎ ደግሞ ወደ ወርልድ ሻምፒዮንሺፕ የሚሄዱበትን ሲስተም ለመዘርጋት ይሄ ያዩ ፕሮግራም አንድ ጅምር ነው። የአማራ ክልል ኢንተርናሽናል ቴኳንዶ ፌዴሬሽን ጽህፈት ቤት ኃላፊ አቶ የሸዋስ ጌታውን በክልሉ የዳን ፈተናን ለመውሰድ ብቃት ያላቸውን መልምለው ለፈተና ዝግጁ ማድረጋቸውን ገልጸዋል። እንደ ክልል ያው ብዙ ማዕከላት ያሉበት እና ብዙ ተፈታኝ እንዳሉ መረጃው ነበረን። ያው ባለው አሁን ወቅታዊ ሁኔታ አንጻር አንዳንድ ለፈተናው መምጣት ያለባቸው ልጆች በተለያየ ምክንያት ቢቀሩም አሁን ያለው ቁጥር በቂ ወይም መነሻ የሚሆኑ ነገሮች ናቸው። ወደ ከአርባ ያላነሱ ከአርባ እስከ አርባ አምስት የሚሆኑ ተፈታኞች አሉበት። አሰልጣኝ ራሄል አሸናፊ ለአመታት የጠበቁትን ውጤት ለማግኘት ዛሬ ተዘጋጅታለች። ያው በጉጉት ነበር ስንጠብቀው የነበረ። አሁን እዚህ በተለይ በክልላችን ላይ በመሰጠቱ በጣም ደስተኛ ነን። ብዙ አመት ጠብቀን ነበረ። ያው የልፋታችን ውጤት እንግዲህ ለማየት ነው የመጣ ነው። የኢትዮጵያ ኢንተርናሽናል ቴኳንዶ አሶሲዬሽን ጽህፈት ቤት ኃላፊ አቶ አገኝ ተስፋ የሰለጠነና ውጤታማ የሰው ኃይል ለማግኘት እየተሰራ ነው ብለዋል። ከዚህ የበለጠ ለማስፋፋት ደግሞ የባለሙያዎችን ቁጥር ማሳደግ ይጠበቅብናል። ማሳደግም ብቻም ሳይሆን ባለሙያዎችን በማፍራት በሀገር አቀፍ ደረጃ ተወዳዳሪ ባለሙያዎችን አፍርተን አገራቸውን የሚያስጠሩ አትሌቶችን ማፍራት የመጀመሪያ እቅዳችን ነውና ከዚህ ጋር ተያይዞ ከታች ከቀበሌ ጀምረን ስራዎች እየተሰሩ ነው የሚገኙ። ኦ ጎል! ሁለተኛውን ጎል ምን ያህል ተሾመ በግራ እግሩ አስቆጥሯል። ምን ያህል ተሾመ እባላለሁ። ያው የእግር ኳስ ህይወቴን የጀመርኩት ከኢትዮጵያ ቡና ቢ ነው። ከኢትዮጵያ ቡና ወደ ደደቢት ቅዱስ ጊዮርጊስ በወልዲያ በድሬዳዋና በአሁን ሰዓት በመብራት ኃይል እግር ኳስ ለም በመጫወት ላይ ይገኛለሁ። በቅርቡ አማራ ቴሌቪዥን ላይ እንገናኛለን።